በወቅታዊ ሀገራዊ ጉዳይ ና ና በኢትዮጵያ ሁለትዮሽ ዲፕሎማሲያዊ ግንኙነት ዙሪያ ከኦቤን ጋር ቆይታ ያደረጉት በኢትዮጵያ ሩሲያ አምባሳደር ኢቭጌኒ ቴርሄኪን አንዳንድ የዓለም የመገናኛ ብዙሀን አውታሮች የኢትዮጵያን ጉዳይ ትክክል ባልሆነ መልኩ እየዘገቡ ስለመሆኑ ተናግረዋል በእውነቱ ክስተቱን እንግዳ ሆነው ነው ያገኘሁት ሀገሪቷ ውስጥ የሌሉ ሰዎች በተለያዩ ሀገራት ተቀምጠው ኢትዮጵያን በተመለከተ የሚያሰራጩትን ያሰብ ፕሮፓጋንዳ ማምን ነው ያቃተኝ እየሆነ ያለውና እየተወራ ያለው ነገር በፍጹም አይጣጣምም በርካታ ሀገራት ለራሳቸው ጥቅም ሲሉ በኢትዮጵያ ጉዳይ ጣልቃ እየገቡ ነው ያሉት አምባሳደሩ ሀገራቸውም ይህን ጉዳይ እንደማትፈቅድ ገልጸዋል በየትኛውም ሀገር የውስጥ ጉዳይ ላይ የውጭ ተጽዕኖ ሊኖር አይገባም ጉዳዩ የኢትዮጵያ ውስጥ ጉዳይ እንደመሆኑ መጠን መፍትሄ ሊያገኝ የሚችለው በኢትዮጵያ ህዝብ መንግስትና የተለያዩ ባለድርሻ አካላት ተሳትፎ ብቻ እንደሆነ እናምናለን ከዚህ ውጭ ያሉ ሌሎች አካላት በጉዳዩ ላይ ሊሳተፉ የሚችሉት ምናልባት ለተጨማሪ የመፍትሄ ሀሳብ ከተጋበዙ ብቻ ነው ከዚህ ውጭ ያሉ ጣልቃ ገብነቶች ተቀባይነት የላቸውም ኢትዮጵያ ውስጥ የተፈጠረው ችግር በቅርቡ እንደሚቀረፍ ያላቸውን እምነት የገለጹት አምባሳደሩ ኢትዮጵያም ችግሯን በራሷ እውቀትና ጥበብ የመፍታት አቅም እንዳላት ሩሲያ ታምናለች ብለዋል ሀገሪቷ ለዋላዊነቷን ለማስከበር እያደረገች ያለውን ጥረት እያየን ነው ኢትዮጵያውያን በተለያዩ ጊዜያት በህብረ ብሔራዊነት መኖርና የጋር ሀገር መገንባት የቻሉ ናቸው ስለሆነም ይህ አንድነት ምንጊዜ ማሸናፊ ነው ኢትዮጵያ አሁን የገጠማትን ችግር በራሷ እውቀትና ጥበብ እንደምትሻገረው እናምናለን ቲፒልፍ በፈጠረው ሁከት ሚሊዮኖች ላይ ስቃይና እንግልት እየደረሰ ስለመሆኑ ያብራሩት አምባሳደሩ ሀገራት እንጥላለን የሚሉት ማዕቀብ የታችኛውን የማህበረሰብ ሕይወት ከመጉዳትና የሀገሪቷን ኢኮኖሚ ከማዳከም ባለፈ ጥቅም እንደሌለው ገልጸዋል ይልቁንም ሀገራት ኢትዮጵያ ችግሯን እንድትፈታ ከጎኗ እንዲሰለፉ ጠይቀዋል በኢትዮጵያ በተለይም በትግራይ በአማራና በአፋር ክልሎች ያለውን ወቅታዊ ጉዳይ እየተከታተል ነው ህወሀት የሰነዘረውን ጥቃት ተከትሎ በርካታ ዜጎች ለችግር ተዳርጓል ተደርጓል ይህንን ክስተት ተከትሎ በርካታ ሀገራት እንጥላለን የሚሉት ማዕቀብ የታችኛውን ማኅበረሰብ ሕይወት ከመጉዳት ያለፈ አንዳችም ጥቅም የለውም ብቻል ኢትዮጵያ ችግሩ እንድትሻገር ከጎኗ ሊሰለፉ ይገባል በየትኛውም ሁኔታ ሩሲያ ከኢትዮጵያ ጋር ያላትን ግንኙነት አጠናክራ እንደምታስቀጥልና አስፈላጊውን ሁሉ ድጋፍ እንደምታደርግ አምባሳደሩ ተናግረዋል